ውድ ተመልካቾቻችን ይችን መኪና ታልገዛልኝ ብያለሁ። ሽራይ በጣም ታምራለች። ዛሬ ይችን መኪና ካልገዛልኝ እያልኩ ነው። ማሚ ምን ትላለህ? ግዛልኝ። ይመጥንሻል፣ በእርግጥ ከዚህም በላይ ይገባሻል። እና መጀመሪያ ፎቶ እንኳን ተነሽበት። አብረሽ ታምራለች። ምን ተመኝሻል? ውስጥ ግቢያ። አዎ እሱ ላይ ነው። አብሽር ነይ መጀመሪያ እንግባ። ደስ ያለሽ? አትንሽ። ይሄው መኪና ነው ገዛሽ ማለት ነው። ደስ ይላል። ውጭ ውጭ ተንቀሳቀሴ ተንቀሳቀሴ። መኪና የሚነዳ ሰው ዝም ብሎ እንዲ ሄደ። ዛሬ ላዝም ይች መኪና ማሳት ገዛልኝ መሄድ የለም። በጣም ታምራለች። መጀመሪያ ማለት ነው የታሉ ህፃኖቹ? በእነሱ ተለማመጂ። መንጃ ፍቃድ አውጪ። እቺ መኪና ታልገዛልኝ አይሄድም። ሳሪ እቺን ግዛልኝ። ታልገዛልኝ አልሄድም። ዋጋዋን እዛ ኢንተርኔት ላይ እናያታለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በድር ኤንድ ማሜ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? አለን አልሐምዱሊላ። ዛሬ ያው ወጣ ብለን ነበረ፣ ወደ ሱፐር ማርኬት አካባቢ ገባን ብለን ነበረ። እንደዚሁም በቃ የሆነ ሳር አካባቢ ላይ እንደዚህ ዝም ብለን ዘና ብለን ነበር። በድሪ ይው ዛሬ በቃ በጣም አልፈታም ብላኝ የሆነ እቃ ካልገዛህልኝ አቅሜን የማይመጥነውን ነገር ካልገዛህልኝ ብላ የውጥር አድርጋ ይዛኛለች። እስኪ መላ በሉኝ እኛንተን በኮሜንት እኛንተ ከተመኛችሁላት እስኪ ሊገዛላት ይችላል። ምንድን ነው እንደዚህ እንትን ያላት? ምንድን ነው ውጥር አድርጋ ያዘችኝ? እቃው ምንድን ነው የሚለውን ከቪዲዮ ታዩታላችሁ። እንደገና ደግሞ በጣም አቧራ አለ ዛሬ ውጭ አካባቢ ላይ ይኸው አቧራ አባሮን ተመልሰን ወደ ቤት ገብተናል። እስኪ በድሪ ምን ትያለሽ? አቧራ ይኔ ሞልቷል። በጣም አቧራ አለ በአሁን ሰዓት። ጉም ነው እያልኩኝ እኔ። እስኪ ለማንኛውም ቪዲዮን ተጋበዙልን። ውድ ተመልካቾቻችን ይቺ መኪና ታልገዛልኝ ብያለሁ። ሽራይ በጣም ታምራለች። ዛሬ ይቺ መኪና ካልገዛልኝ እያልኩ ነው። ማሚ ምን ትላለህ? ግዛልኝ። ይመጥንሻል፣ በእርግጥ ከዚህም በላይ ይገባሻል። እና መጀመሪያ ፎቶ እንኳን ተነሽበት። አብረሽ ታምራለች። ምን ተመኝሻል? ውስጥ ግቢያ። አዎ እሱ ላይ ነው። በቃ አብሽር ነይ መጀመሪያ እንግባ። ይሄው መኪና ነው ገዛሽ ማለት ነው። ደስ ይላል። ውጭ ውጭ ተንቀሳቀሴ ተንቀሳቀሴ። መኪና የሚነዳ ሰው ዝም ብሎ ነው እንዲሄደው?
ዛሬ ላዝም ይቺ መኪና ማሳትገዛልኝ መሄድ የለም። ኧረ በጣም ታምራለች። መጀመሪያ ማለት ነው የት አሉ የህፃኖቹ? በእነሱ ተለማመጂ፣ መንጃ ፍቃድ አውጪ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሁን ጅዳ አካባቢ በጣም አቧራ ነው፣ አቧራ ተነስቷል። ግን እንደዚህም ሆኖ በድሪ ው ትንደባለላለች ሳር ላይ። ሰላም አለይኩም ባያቸው እኮ እንደ አቧራን ፈጥሯል በአንድ ላይ ከጉሙ ጋር። ዝናብ ይጥል ዝናብ ይጥል ይሆን እንዴ? ረጉም ነው። እስኪ ይፍረዱ እነሱ። ያኔ እንትንም ስላለ ይመስላል አፈር ምናምን ስላለ እዚህ ጋር ኳስ የሚጫወቱ አሉ። ልጅነት የናፈቀኝ ያስብላል። እስኪ አንድ ሁለት የተከርበች ሴ መከርበት አትች ቻሌንጅ ፍጠር። ያ ምንድን ነው? አንቺ ሴቶች ምን ያቅተናል በሚለው ቻሌንጅ በሌላ ቀን ትናንትና፣ በነገራችን ላይ ያችን መኪና በእጅ ብልጫ አስገዛላት። እቅድ ምንድን ነው? አንድ ቦታ ሄደን ነበረ። ወዴት? ያ ጉሙ ከንፋስ ጋር ነው። ቦታ ጠቆምኩ አልጠቆምኩ ምን ያመጣል? እንቺ እኔ ስራ መከርበት አያምረኝም። ወይ ወዮ ወለ በጣም ደስ ይላል። አረንጓዴ ምናምን አረ እስኪ ልተከርበት ሊ እስኪ ተከርበች። አረ ምን ጉር ነው ይሄ? ዳመናው እንደ እዚህ ላይ አያስታውቅም። ቪዲዮ ላይ ጉሙ ለበሰ ጉም ነው ምንድን ነው ይሄው? እንደዚህ ይሄ እንደምታዩት ጉም ለበሰ። በለው አይዲ ደስ ይላል። ወላይ ዛሬ ጅዳ ያላችሁ ትንሽ ወጣ በሉ። የእውነት ረረረረ ብቃት ሳሩ ስለሚያመች ነው። ወላይ በጣም ደስ ይላል። አድጓል ግን ቁጫጭ እንደ ቁጫጭ እኮ እኔ ገረመኝ። ዛሬ ጉሙ ምንድን ነው? ጉም ነው ምንድን? ዝናብ አልጣለ ደግሞ ወደ በጣም ካሜራ ላይ አስታውቅም እንጂ እንትን ነው ከማም ከማም ላይ በጣም ደስ ይላል። እና ውድ ጓደኞቼ ትናንትና የሆነ ሱቅ ሄደን መኪና ሱቅ ነው። እነሱ ከወሰኑልሽ እንገዛለን። በቃ እነሱ ይወሰኑልሽ። በእናንተ ምርጫችን መኪናማ እንዳታሳልፉብኝ። በቃ ኢንሻአላህ ለኛ ከኛ አንተ የተደበቀ ነገር የለም። ለማንኛውም እናንተ ከወደዳችሁልን እናንተ ከወደዳችሁላት በቃ እንወስናለን። እሺ ያው ምንድነው ዩቲዩበር ምስጢር የለውም የሚባል የለ ሁሉን ነገር እሺ እናካፍላችሁ።